ቆይ ስንት ጊዜ ነው አልሆንህም ተወኛል? ስንት ጊዜ ነው በጓደኛ ከዛም አልፎ በወንድም በሙሉ ቤተሰብ ብታስለምነኝ የነበረው? በቃ እኔ ላንተ መሆን አይነት ሴት አይደለሁም ብዬ ነገርኩ ስንት ጊዜ ነው? ለምን ያን ያልሰማኸኝም ነበር? እንደውም ባይገባኝም በቃ ቁርጥ ነገረች። ስላስገባ የድሬት ጉዳይ እኮ አሳስቦኝ ነው። እንደውም እሱ እቺ ልጅ እኔን አትመስልም ብሎ ነው። እዚህ የመጣሁት ያንቺን ልመና ለመስማት አይደለም። አሁን ታደርጊያለሽ አታደርጊም? ምን ልመና ታደርጋችሁ እስቲ ንገረኝ። ትኩር በየሰ ምን ሙታልኝ ቢኒያም አትግልጥ ተባልጀ ነው አልቀውለት ምን ታየርኩ ምን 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 ምንት ዘመናዊነት ነው? ቆይ እስከ መቼ ነው በእንደዚህ አይነት ሁኔታ የምትቀጥለው? ቆይ እስከ መቼ ነው ቤተሰብን በትነ የምትኖረው? አንተን የሰጠኝን ፈጣሪ እግዚአብሔር እናመሰግናለሁ። አምንሻለሁ። እሱ ግን ተመልሶ የሚመጣ ከሆነ እዚህ ቤት እንዳይገባ እንደከለከልኩት ንገሩሽ። እሺ ወደ ቤት አይገባም ግን በር ላይ ቦራው ጣጣለ በኩርኩም መጥቼው ጣሜ እንደገመኛለ እንደሱ አንድ ሰው ማጋጥሙኝ ያቀም ፋራው ነው የሚገለኝ መቼ ማያረጋውምሽ? ፋራው ማን ነው? ፋራው ማለት እኔ ነኝ። ጥሩ ትሪክ እና ጣብሰው ስለ ደባቾ ጥቁር ነው ያልከኝ ምን ነው መብራት ጠፍቶባቸው ነው? ግን ሰዓት ላይ እንዳይሞክረው ንገሩሽ። ይኸውልሽ ስለራስሽ ነው ማሰብ ያለብሽ። ስለራሴ ማን ያሰብኩት? ቆንጆና ደስ የምትልናት እንዲኖረኝ ይፈልጋለሁ። ወደዚህ ጣልነት እየተቀየርሽ እኮ ነው። አውሬ እኮ ነው እንጂ እውነታችሁ ነው። መኖሪያም የላችሁ እንዲያውም ማለት ነው። ሄደ ይቅርታ ጠይቀው አብራችሁ ማትመጡ ከሆነ አይኔን ሁለተኛ አታዩም። እሺ ማን ምን ታደርጋለህ እዚህ? አዎ ደህና ነኝ አውቃለሁ። ነገ ግን ምን ደርስበትን ማን ያውቃል? እኔ እረፍ ባለለው ራሱ እኮ ሊነቀሱላ ነበር። አዝናቂ ስለሆነ ነው። አንቺን ጥሩ ነገር ከማስተማር ይልቅ ዱርዬነት እያስተማርሻለሁ። አይዋቴ ጀግና ከሆነክ ፖስታውን አገኘሁት። ቆይሽ ፖስታው ምንድን ነው? ጠቃሚ ከሆነ በጣም ትልቅ ነገር ነው የሚያስገኝልን። ለእኔ ግን ህይወቴ ነው። ህይወቴን አበላሽተሽ ደግሞ ዝም አልልሽም። እሺ ጎሽ ዳንዲ ግልጽን ሲናገር ነው የሚያምርበት ነው። እነዚህ ልጆች ያስለመንሻቸው እነሱ በሚያመጡት ገንዘብ እነሱን ደረቅ ዳቦ ያበላሻቸው አንቺ ግን ደማቸው እንደምትመጪ ደርሰንበታል። ወይ እሷ ልጅ ገና 14 15 አመቷ። አሁን ከነዚህ ልጆች ሸጠሽ የምትበው ነገር እንዴት ይዋጥልሻል? መጡ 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 ገንዘቦች የመጡ ነው። ቁጭ በል እስቲ። አሁን እየጠረጠርኩሽ ነው የመጣሁት አይደለም? ድንግል ሴት ጓደኛ ያለሽ አይመስልኝም። እንዴት እንዴት እኔ አንተ ልጅ ሆናለሁ? እንዴት እንዴት ልጅ ሆንኩኝ? እሷን መርዳት ብቻ አይደለም አፈረ መርዳት። ማታ እኮ አንድ ዳቦ ብቻ ነው የበላ ነው። የምታመጡ ሳንቲም ሻይ ጠላ የሚገዛው እና ታዲያ እኔስ ማን አለኝ? ማን ነው? አባቴ የለኝ እናቴ የለኝ እንዳይነብልኝ ማያቸው ልጆቼ ናቸው። እናቴ በጣም ተቸግራ እንዳሳደገችኝ ነግራኛለች። እቺን ሴትዮ ማሳሰር አለብን። ይሄማ ስራ ፈጠራ ነው። እኔን የምመኝ እኮ ረሃብ ነው። እኔ እሱ በሱ ጥረት አላምንበትም። ውሸት ነው። ይሄን ዳቦ በእርጥብ በደረቅ ታጫውታላችሁ አይደል? እንዲህ ተክታችሁ እንደምትበሉ ምን አለ ተክታችሁ ብትሰሩ። ኧረ ፍጥነቴን ቀንሽ እንደው ነበር ለዚህ ከነሽ ይረዳው ነበር። ድንገት ድንገት እንደው ሲያዝብኝ ነው። ከዚህ በኋላ አንድ ደረጃ ከፍ ማለት አለብኝ። ይሄ ሞባይል ነት ቆመሮት ምናምን የሚባል ነገር ማቆም አለብኝ። ኮመን አይነት ግድ እኔ አንቺን ለማገዝ ደስተኛ እንድትሆኝ የተለወጥኩ መስሎኝ። ከዛትና ከመጠጥ ወደ ሌብነት መሄድ ነው ነው? ሌላ መድኃኒት አግኝተን የመድኃኒት ሰዓትን ያሳካ። ዛሬ ማንገል ገጨብሽ አይደል? አንድ ቀን ማጠብቂ ሁሉንም ነገር አፈርጠዋል። አንድ ቀን ስትጠብቂ የምጻት ቀን እንዳይደርስልክ። ሴት በጣም ነው የሚፈራው።
ግን አንቺ ጥሩ ሴት ነሽ መከጃ አይመስል በኋላ እነዚህ ጉርለቶቿን የሚሞላላትን ካገኘች አንዱ ይዞ ላፍ እንዳያረግል ፈረንጅ ምን አልመሰለ ማኒ ኢዝ ኤ ፓወር ላል ዲሳው አጠቃላይ ስንት መጣ 32000 ከነቲፑ 35000 ማለት ነው አጋጣሚ አቃጣሪ ነው አይደል የሚባል እንዳዩዋት ነበር በፍቅሯ የተለከፈች የተለቀቀ ሰርቪስ ለመከራየት መጣ እኔ ግን የተከራየውን ቤት ነው ያከራየው አመመክ እንዴ ብዙ ሳኩኝ መሰለኝ ትንሽ አመመኝ እዮብ ማን ነው እዮብ ማን ነው እኔ እንዳንተ ምላስ የለኝም እኔ ምላስ አውሳለሁ አባዬ ለምን አጥብሳት የቤቲን ፊት ብቻ አይተህ ነው ሁሉም ነገር የምታውቀው እስቲ እኔንም ፊት አይተህ ንገረኛ ሀብታም ገንዘብ ያለው ሳይሆን ጤና ያለው ነው ታቀኝ ራስህ እኮ እየጠላሁት መጣ ማለት ያንተ ምግብ ቆቀለ ለምን እንዴ ነው እንግዲህ በእንቅርት ላይ ጆሮ ደግፍ 27 ደግሞ ምን እየስተዋሳቸው ልከን ከፍልበት ቀን ነው ጎበዝ ባዮሎጂ ኤ ሂሳብ ኤ እንግሊሽ ኤ ነ ጭማ ወዲህ የሀገር መሪ ነው የምትሆኝ አረ አልፈልግም ለምን ህዝቡ አይመችም ጎሽ ለዛውም የዚች ሀገር መሪ የአሜሪካን ሀገር መሪ መሆን ነው የምትፈልጊው አሜሪካ ስልጡን ህዝቦች ናቸው እውነት በሚገባ እኔ ኑሮ ልኖርበት ቆይ አሁን ምን ልኖረው ኑሮ ነው እንዴ በምን ጎደለብሽ ምን ሞላልኝና ነው የምጎልብ ከዚህ ነገር ሆነ ዘደም ጋር ኢትዮጵያና አሜሪካን ወደ ለየለት ጦርነት ውስጥ ነው የምታስገባቸው የፈጣሪ ያው እኔ በጣም ሰነፍ ተማሪ ነበር እና ታዲያ ስካስር የተማርከው ለምን ጃፍቃት ብቻ ነበር ምን ቀጣልከ ብቻ ነበር የሟቻቱን ፎቶ ከግርግዳ ላይ አውርዶና አረ የምርቃቱን ፎቶ ልጅ ልከቹ ነው እንዴ ምን መቋብር ያለው ከሰሞኑን መጥ ከፈጣሪ ነው መጣበት ምን አዲስ ፍቅር ያመናቀራሉ አጎቴ ነው በፍጹም እኔ ሳምራዊት እኔ ወንድሜ ልጅ አይደለችም አባቴ ስራ ምንድነው ስላት ምን ብዬ ይሆን አክቲቪስት ነው አትለኝ ከኙ ጨካኝ አረመኔ ነን ትክክለኛውን መልስ አላገኘሁም መሰለ ጥያቄው ምንድነው በእርግጠኝነት ትቆጣኝ ይራገጡ ደግሞ ወንድ ልጅ ብቻ ነው ታቀለሽ አላማ መሆን ያለበት ሀብታም መሆን ብቻ ነው ፓይለት ስትሆኚ ያኔ በደንብ ሀብታም ታረጊያለሽ እንግዲህ ምኞት አይከለከል ምን የት ነው ጉደኛልሽ እሺ ቦታ ለለማስ ለሚፈልግ ፈራሽ ነው አሉ። እና አንቺ ምን አልሻቸው? የዳር ዳሩን ጨርሻችሁ እኛ ጋር መጣችሁ። ይሄኛ እናት በጣም ጨካኞች ናችሁ። በቃ በአለማችን ላይ ምርጥ አባት ያላት እንኳን አሜሪካ እንደሆነች እንኳን አያል። ፊኒት አብርሃም ያቆብ ዓለም ዶክ ርብቃ ሹነኝ ኢሬዲያ ሹምጄ ነኝ። አንተኮ ማለት የገጠር ልጅ እርሻ አርሰህ ያደግክ እኔ ደግሞ እንጀራ ስበላ ጠርዙ እንኳን እንዳይቆርጠኝ ተስተካክሎ የሚሰጠኝ ሴት ወይ እንዴ ወሮዲያ ትቀልጃለሽ ተዙዝ አውጤ እንጃ ዴር ጮክ ብለሽ አትይ ዳይላ እንዴት ልትሆን ስማም የሆነው በጨለማ አይደል እንዴ በጨለማ ንጥቀ ዛሬም ወደዝም ማ ወንድምሽ ነው ባልሽ ነው ወንድምና የባለጌ ነገር ያደርጋሉ እንዴ ታዲያ ለምን እንደካ እናደርግ በስመ አብ ወደ መንፈስ ቅዱስ የሰናፍሽ ቅንጣትነት ቢኖራችሁ ይሄን ተራራ ተነስተህ ሂድ ብትሉት ይሄዳል ይላል አንተ ባባ ተነስ ነይ ታው ይሄን ይላሳብ እንዘው በዚህ እንኳን ፈጣሪ ይላግዘው እንደሻል ያሬ ወዲያ ዛሬ እኮ ሰይጣን ከቤታችን ያራቀ በቃ በፍጹም አይደል ኃጢአት ለኔ ብርቅ አይደለም መጀመሪያ ከኔ እንድትርቅ ይነግርሃል እንቢ ካልክ ግን አስመርዙ ሁላ ሊገልክ ይችላል አስርክሽ አንዳንድ ጊዜ እንደ መላክ የምናያቸው ሰዎች ጀርባቸው ሁሉም ነገር በእኔ ቁጥጥር ውስጥ እንደሆነ ታውቂያለሽ አይደል ጎልያድም በዲያ ይጠጠር አይደል እንዲወደቅ ከሱ ጋር ፎክሩ ማቆም እሱ ያቆም አንተ ደሞ ሹም ይያል ስሜትና ፍላጎት ብቻ አይደለም እህቴ እኮ እናንተ አብራችሁ እንድትኖሩ ፈቀደች እነ ሰላም ምግብ ጥሩ ሰዎች ናቸው ለምን ደውና አላቅም የማርታን አደረ ይበለው ያለኝ ይሰማኝ
ሁሌ የምትቀመጭበት ወንበር ካልቆረቆረሽ ለመነሳት ወይም ደግሞ ለመራመድ አታስቢ። እሺ እኔ ምን ላድርግ? ራስን ችለ ማየት ፈልጋለሁ። እህቴ የተቆጣሽኝ እኮ ነው። ሁሉንም ነገር ነግራኛለች። ምንድን ነው ነገረች? በእኔ ምክንያት ባለ እንደዚህ የምትሰቃይ አንቺ እኮ ለኔ ብርታቴ ነሽ። እኔ ምን አጠፋሁ? ሁሉም ነገር የኔ ጥፋት ነው። ለምን ማውሸት አስፈለገ? ልጅቷ አድጋ የመጣች ነው። ምን ሆነሻል ዛሬ? በሰላም ነው? ሰላም ነው። ቆይ ባለፈው ምንድን ነው የተፈጠረው? የግጫትን ሰው ታውቀዋለህ? አዎ። ደህና ነች? ምን አደረግክ? ሁለተኛ ስለ እንደዚህ አይነት ነገር እንድታወሪ አልፈልግም። አቶ ሽመልስ ሰላም። አሁን ባለትዳር ሴት እንደዚህ ጉንጯ እስኪላጥ ድረስ መሳሳም አለባት? የኔ ብጤ የምትይው ሰው አንቺ ልክስስ? ምናልባት ከአንቺ በላይ ያስፈልጉት እስከሆነ የኔ እናንተ ነገር አብቁቷል። ተወኝ። የኔ ልጅ የኔ ልጅ ጠሩኝ። አባባ። አቤት አባባ። ማን እንደተፈለገ ገባችሁ አይደል? ይቅርታ አድርግልኝ። ይቅርታ እንዳደርግልክ ፈልክ ልዝፈን እንዳትኝች። ሙናይ አይሽ ጆሮ ለባለቤቱ ባዳ ነው የሚባለው እኮ ይሄ ነው። ሰላም ነው ወይ መምህር? ምን አገባሽ ስለኔ ሰላም መሆን አለ? ማንም ካልተቸገረ በስተቀር አደባባይ አውጣ። አስተማሪ ትልቅ ክብር ያለው ሙያ ነው። እሺ እምህር፣ የትምህርት ስርዓቱን ያስተጓጎልክ ነው። የመብራትና የውሃ ክፍሉ የቤት ክራይ ለመክፈል ባትሪሎ የሚል ደሞዝ ደግሞ ይዘት አቅራራል። ቦልድ ኖሮ ይህን የመጥረጊያና ሞሉ ያይዘሽ ነበር። ታሳል ጓር ምን አገባ? አሜሪካን ሀገር ልጅ ጋር ሄድ ነው። በዚህ አጭር ጊዜ ውስጥ ማ ከማን እንደሚሻል ለሚያሳውቁ ግን የቻላቸው ግርም የሚለኝ እንደምን አደርክ እንኳን ስትዩ ገንዘብን የፈጠረ አምላክ ይመስገን ነው የሚለው። ለዚህ ግቢ ኃላፊነት እኔ ብቻ አለሁም እንዴ ለቀቁማር የሚጫወት ገቢ ለከሰረ ነጋዴ ኃላፊነት አልሰጥም ቢሉስ? በነቀዟ ሚስት ፊት መሸነፍ የሚሞት ነው። ለዚውም በዚህ በስራ ፈት በከሰረ ነጋዴ የቻላቸው መሸነፍ ለሚሞት ነው። ናርዲ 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 ፎንጋ ገባልሽ? ከናርዲ ጋር አይ ጉራ እኮ አይቻል። ይህ ልጅ ግን ይወድሻል አለ። ሶፊ ሶፊ ማቲ ማቲ እና ማቲ ምን ማቲ አይሽ ጉዳይ እኮ እንዱ ይሄ ልጅ ሁለተኛ አጠገብሽ እንዳይደርስ። ቆይ ይሄ ሁሉ ነገር ለምን ይላል? አባቴ ደግሞ አባቴን ከቀበርኩት ቆይቻል። በጣም ጣፋጭ ለሊት ነበር። ቆንጆ ፍርፍር ነው የሰራሁት። ይገርምሃል፣ ተሸንፋለሁ። ቤቱ ህገ ወጥ ነው ተብሎ ሲፈርስባቸው ወዲያው እናትና አባት ደነገጡ። ለብዙ ጊዜ ነው የታመሙት። ወይ ቧንቧ ጠጋኝሽ ወይ ልጅሽን መምረጥ ነዋ። ከዚህ በኋላ ሄደ ድረሳለሁ ብትል አናትን ብዬ ደፋለሁ። ይኸው ያልኩት አልቀረ።
ልጃችን የማንም መቀለጃ ሆና ልትቀር ነው። አራ ግንባር ተራ ምን አስኬደን? ጅም ሰው የጣሉትን ሲያነሱበት አይወድም። ምነው ቀና እንዴት አለ? እንደዚህ አትበልናቲ። በፍጹም እንደምትለው አይደለም። እኔ ወድጄ አፍቅሬህ ነው ካንተ ጋር ግንኙነት የጀመርኩት። እሺ ገበየው ሙት ወይ እንዴ? እኔ ነው ሙት ወይ ማርያም እንዴ? ግሙት ወይ አንድ ጥንዬ ስነጽፍ ነው ሽት ጋብዝሽ አልኳት። የልጅ ነገር ሆነና አመረረች። ምን እንዳትጓጓ ብዬ ነው ጋብዝኩት። ሁለተኛ ነው እንደኝ ጉሮሮ እንደዚህ ዘን ነው ምናፈጣ። እናንተ የማታውቁኝ እኔ ግን የማውቃ አንተ ካርክ እንጂ ለኔ ግን ሁሌም ወንድሜ ነው። ከሚሊያዩ ነገሮች አንድ የሚያረጉ ነገሮች በጣም ብዙ ናቸው። ወደፊት ግን ስታድግ ሁሉም ነገር ይቆጫል። ደሞ ከመሬት ወሬት ይወደቃል። እሺ በቃ ይቅርታ እንታረቅ። እኔ ዘንድሮ ልጅ እኮ እንደዚህ በግልጽ ካልነገርከው እንደ ድሮ ልጅ ገብቶ ወደ ጓዳ መጫወት አይወድም። ራስን እንደ ድሮ ልጅ እየቆጠርክ ነው። በዚህ ፍጥነት ሰሞኑን የነበረው ናቲ የት ሄደ? የድሮ ያሁኑ ናቲ ምናምን እንዳለ ናቲ ሁሌም አንድ ነው። ለዓላማው ብቻ ነው ሽሚቆም። ርብቃ ትባላለች። እንዲህ ስትያት የሆነ አይነት አፋር ትመስላለች እንጂ እኔ ነኝ ያለች ወመቴ ነች። እና ወንድምህን በፍቅር ጠብ እንዳረግልክ ነው የፈለከው? የዚህን ያህል በራስሽ የምትተማመኝ ከሆነ 300 ሺህ ብር ከፍልሻለሁ። ማርያም፣ ጀማሪ ቄስ ከጳጳስ ይበልጣል ሲባል ሰምተህ አታውቅም? ግን ስንት ወንድም ያለሽ? ሁለት። አይ አንድ። ሁለት? አይ አንድ ወንድም ነው እንሻለሁ። አማራጭ የለም። ናቲ ግን ምን አይነት መጥፎ ሰው ነው? ስለዚህ ከጎኔ ነሽ ማለት ነው? ግን እኮ ወንድሜ። እሺ ለነገሩ የአባት ልጅ አይደል? ዘረግፎች። አንተ ልጅ ንግግርን አስተካክል። እሺ በምን ጉዳይ ታለሽ? በለሚኖርኝ ጦርነት ነው። የሰው ልጅ መጽፈት ካለበት ፍጻሜ የሚገባው በጥላቻው ውስጥ ሆኖ ባሳለፈው ጊዜ ብቻ ነው። እግል ለምን ነገሩን የምታወሳስበው? ከዚህ በኋላ በመንገድ ላይ አልቀ በይበልጥ ግን ልጅቷ እንድትወድ ነው ማለት። እንዴት? እሺ በቃ አስተካክላለሁ። ኧረ ተይ አንቺ ልጅ፣ ይህን ትካዜና ደንዛሽን አቁሚ። በፍጹም እንደዚህ አይነት ሰው እኮ አትመስልም። እናንተ ተፋጠን፣ ብቻችንን ምንም ሳናደርግ እንተኛ። እየጠየቅኩህን ጥያቄ ብቻ መልሰልኝ። ያው ነገሩ ካለቀ በኋላ እመልሻለሁ። አንተ ግን በህይወትህ ነው የምመጣው። አሁን ገባ? የተፈጠረ ነገር አለ አይደል? ደግሞ ብለሽ ብለሽ ሮማንቲክ ላይ ገባሽ። ዝም ብለሽ አረገፍሽ እያለሽ ከበር የተነሳሽ። አይኔ የጠበቀሽ ነው። ዛሬ ዘገየሽ ምን ነው? መውጫ መግቢያሽን ሳየው አልገባኝም። ማለት ነው አንድ ቆንጆን በርሽ ላይ ተደቅኖ ይላል። ከዚህ በኋላ እዚህ ገፊ ሆነ ድንገሌ መቀመጥ የተከለከለ ነው። ቆይስ ማን ቢሆን ነው? አሁን ኢንጂነር ከተባልኩ እኮ ድፍስ ሳምንት ሊሞላኝ ነው። እና ምን ይጣበስን? በቃ እንኳን እንደዚህ ነው። አያርለ ድንገይ መቀጠቅ ከመተማር የመንደር ሐኪም ሆነ ስለይ ነበረው። ለዚህ ነው በጣም ነው ይድርኳስ። ወድሃለሁ። በቅርቡ ይኸውልህ እንዲህ ፊት ለፊት እንድትፋጠጡ አደርጋለሁ። ልንገናኝ በዝሙት አይደለ? ዘኛ ማውራት አንችልም። አንቺ ያለው ሳይሆን እንዲኖረው የሚጥር ብርቱ ወንድ ምርጫ ነው አለች። እንደዚህ ስትለኝ የተሰማኝ ስሜት ልነግር አልችልም። ብቻ ለራሷ ልትሰራ ይፈልጋለች። ጉዳይ አይደለም እሱ። ከዚህ በኋላ የማንንም ሕይወት ለማስተካከል ብዬ የኔ ሕይወት ሲበጠበት ዝም ብዬ አላይም። እነሱም ከዚህ በኋላ የፈለጉትን የሚወስን ይችላሉ።
በዚህ ሰዓት ለኔ ትርጉም ያለው ገንዘብ ነው። ገንዘብ በምን መስዋዕት ማታመጣለሁ? እናም እንደሸቀጥ ገዝቼ ባንደቴን አሳየዋለሁ። የኔ ጌታ ባንተ ብቻ እንድል መደረግ ለኔ ክብሬ ነው። ሞቱ እንዴ? ድፍት ብሎ ነው። መልካም ለቅሶ ሳልለው አቅሙ ካለው ቀድሞ ልቤን በር ከሰበረ የት ይቀራል? ከዛ አመዳም ድርዬ ጋር አብረሽ ብትጋደሚ እራሱ ያለበሰሽን አዋራ ነው መልሶ የሚያራግፈልሽ። የኔ ዲዛይር ከተባታችን መቼም አንቦትሽን ለሳምንት ቀጥ ነው የሚያረጋግልሽ። ዳጊ እብጂ ቀን በቀን ከተደሰዋል እንደፎክሩት ባንድ ባንድ ካልሸፈነና እናንተ ምክሮ ድራምባ ሰበረልህ አምባ ሰበረልህ አሃ ለካንቺ ገነኝ ድራምባ ሰጠችልህ ድራምባ ሰጠችልህ አሃ ቴክኒክ ልጅ ያንቺ ልጅ ማለት የኔም ልጅ ማለት ነች። ዋና ጉዳይ ፍቅር ነው። ተጉሳቁላል በሰላም ነው? በጣም ከባድ ጊዜ ነበር ብቻዬን ያሳለፍኩት። በጣም እኮ ነበር ምርር ያለኝ። ህግ የሚባል ነገር አለ እኮ። ህልም ተፈርቶ ሳይተኛ ይታደርም ይላሉ አባቶቻችን። ነገሩ ወዲህ ነው። ምንድነው? እስከዛሬ ነግርሽ ማላቀውን ነገር ልነግርሽ ነው። ማን ብትሆን ጥሩ ነው? አፈርልሽ እኮ ነው ያሰደኳት። ቃሌን ለመጨረስ ትንሽ ጊዜ ነው ቀረኝ። የምን ቃል? ስለ አባቴ ነው እንዴ? አባት? የምን አባት ነው? ይሄ ለኔ በጣም ከባድ ነው። ምን? ተያይዘን ነው የምናልቀው። ንገረ። እንኳን ለልጄ ለራሴ እንኳን አልሆንኩም። እሱ ደግሞ ምን ማለት ያሉት? ከሚጠፋ የወለዱት ይጥፋ። ልጄን አገኛታለሁ። ልጅ ይወልዳቸዋል። ልጅስ መንገድ ላይ ሞትች ጥያት ሄድ። የምርክን ነው ልጅ ሻርለችም እንዴ? አታስጨንቀኝ። ገና እኮ ማረጋገጫ አላገኘም። 200% እርግጠኛ ነኝ። አንቺ ወይዘር ልጅሽ እንዴ ያማቸዋል። ባይ ባይ ሴትዮ፣ ከባሌ ላይ አይንሽን ነቀል አድርጊልኝ። ሆ ከውጫ የወንድ ወንድነቱ ይልቅ ውስጣ የሴትነት ዋንግ። ቆይ ሴት ሆነሽ ሰርቂ ግን ትንሽ አታፍሪም? ወንድ ልጅ ብቻ የሚሰርቅ ያለው ማን ነው? ደሞ እኮ ስራ ነው። እሱን ለማግኘት እዛ ሰፈር ብትሄድ እንኳን እኔ እናንተ የመጨረሻችን ነው የሚሆነው። የመጨረሻችን። እሺ ለካ አንተ ሀብታም ልጅ ነው። እዚህ እኛ የዳ ሰፈር ውስጥ እንዴት አድርገህ ትኖራለህ? ጭራሽ ራሄል ነው ስሙ። እቺንማ ማን ነው ሳንቾ ወይም ደሞ ፊጋው ነበር ማለት ነበር። አሃ አጫወተችሽ አበላላችሽ። እንት ቆይ ሆነ ፋሻ ነገር ልፈልግ። ወይኔ ሴቶች፣ ወይኔ ሴቶች ግን መከራቸው! አንዴ ዱቄቱን አንዴ ይሄንን ይለቀለቁና ጢባራቸው ደግሞ መከራ። ተመስገን ፈጣሪ ከዱቄቱም ከቅባቱም ነፃ የሆነች ሚስት ስለሰጠኝ። በቃ አሁንም ግራ እንደተጋባች ነው ያለችው። ንገራት ያልከኝን ሁሉ ነገር ሳላስቀር ነው የነገርኳት። አሁን ደስ አለ? እወድሻለሁ አለኝ። እንደምትወዳት መንገሩ ብቻ በቂ አይደለም። ወንድ ልጅ አይኑን እንደሚያምነው ሁሉ ሴት ልጅም ጆሮዋን ነው የምታምነው። እስክትረዳ ድረስ ደጋግመ ልትነግራት ይገባል። እኔን የምትረዳኝ አይነት ሴት አይደለችም። መሳ አብራ ከበላይ ደግሞ ወዳለኝ ማለት ነው። ቅዱሴ፣ ለአንተና ለእሱ ያለ ስሜት የተለያየ ነው። እውነት ነቢዩን እዛ አስቀምጠሽ አንቺ እዚህ ከወንድ ጋር ትላላሻለሽ አይደል? አልገባኝም። የፍቅር ትርጉሙ ሲገባሽ አንድ ቀን ውስጥሽን ስትመለከችው ያኔ ትረጅኛለሽ።
ትዝታን ገድዬም ቢሆን ነብዩ ነኝ ያደርጓል። ይሄ ነብዩ የሚባል ስም ማርስማበት ወታ የታገር ልሂድ? ነባንማ ምንም እንድትናገርብኝ አልፈልግም። እሺ እኔ ደግሞ ነብዩን ገድዬም ቢሆን አንቺን ነው ያደርግሻለሁ። እኔ አላሳዝነን? አታሳዝኝኝ። ድመታይ ነው እንዴ? በደንብ ነዋ። ኮልቻ ተቸግሬ ነው። ምንም ቢቸግርሽ ከነብዩ ሊበልጣችሁ ከተለኝ በድንጋይ ነው አናትህን ለሁለት ከፈለ። በይኛ በይ ነይ ነይ ድንጋይ ልስጥሽ። አደጋ ውስጥ ከመግባት በፊት ቆም ብለህ ማሰብ ያለብህ ይመስለኛል። ሁሌ የምታወራው ስለ ቅዱስ ነው። እሱ ቀናተኛው አይምሮ የፈጠረው ነገር ነው። ነባ እድሜ ላንቺ ትዝታ ልጄን አስጠፋሽ። ተሳካ በቴኒ አድርጌ እንግሊዝ ገባል። ካልተሳካ ደግሞ እንደ ቢኒያ ሳውዝ አፍሪካ ገባል። ማለት ያው ልበሩ ክፍት ነው። ጨካኝ እህት እኮ ነች። ምን አይቼ ልደሰት? ምንስ አይቼ ልጽናና? የወላድ መሃል እኮ ነው የሆንኩት። ማዬ ዲቃላ ማለት ምን ማለት ነው? ሩት ምንድነው የተፈጠረው? ለካ ማየም ብቻ አይደለም የገደልኳት። ምን አንተ ሶሊያ አንተ ልጅ ነው የምናወራው? ልጅ የሰባት አመት ሸከማለ። እባክህ ለልጅ ያስፈልጋታል። ምን ያረኩ ይመስላል? እንደዚህ እየጠቀለልኩ ጎማን ፈታ ነው እንዴ መስል
ነርስ ይጥፋል ተው ግን ተው ተው ነው ይሻላል ተው ከዚህ ውስጥ በተደጋጋሚ ተነጋግረን አይደለም ይሄን ነገር ለማንሰ ምን ነው የምትለው ተው ትላለች እንዴ አጣም ብትዩ ሰነድ እኮ የጉዞሽን ሰነድ የሚያስጀምርልሽ ውድ ሰነድ እኮ ነው ኪና ፍሬን እንቢ ብሎኝ ከስልክ እንጨት ጋር አጋጭቼ ነው ይላል። እርግጠኛ ነኝ አንቺም አሚን ብለሻል። አዎ። ይያስ እንደራ ካልተሰጠ ቆይ ታዲያ ዓለም ላይ ተጨረሰ ሌላ ዓለም ድካይ እንዴት ይሆን? ማን ነው ቆላል? ቺር። እኛም እንዲህ ነበር ያረጋን ሲጀማምራን። ሁኔታቸው እንዲሆንስ ምንድን ነው? እጅን ታጠብ ያንስ አልነገርኩሽም እንዴ? ታውቁት እኮ ማለት ለምን? ሰውን ነኝ የምለው እግሪ ከዚህ ቻገር ውልቅ ብለ የተገላገልኳት ቀን ነው ያገሩስ ምን ነበር አጣፋብኝ እኮ ጉታጀራ እኔ መሰለ ተፈጥሮ መናት ስር የምን ስራ ቢልማ ያላን ምክንያት ተመልሶ ሲቻገር አይመጣም ነበር ግን በቀደም ላይ ደምላችሁ ነበር ተስማሙ ህይወቴን በሰው እንዳለ ክብብል ይዘለ በከብትና በበግ ተከበኛል ዙርስል ላም ዙርስል ከብት በግ አረ እንደው ፈጣሪ እንደው አረባ ካለው በልኝ አንተ ምከሩኝ አሳባችንም ያወራን ምን አይነት ጉደር ነው ፍቅር ፍቅር ወይ አትከታተለኝ ብያለሁ ካልብዛ የሚከተልን ነገር አታውቅም እሺ ወይ አመን እስማሽ